ጠና ስጥልን የተወደዳችሁ አድማጭ ተመልካቾቻችን ከይሳት ስቱዲዮ የሳቱን ዜናዎች ይጀላችሁ ቀርብ ያለው ከዜናው ጋር ምስል እየሐሺም አብሬያችሁ ቆይት አደርጋለው እስከ ዜናው ፍጻሜ አብራችሁን ቆዩ የገንዘብ ሚኒስቴር ከ2016 እስከ 2020 ዓ ም ተግባራዊ የሚሆን የመንግስት ፋይናንስ አስተዳደር ሪፎርም ስትራቴጂክ እቅድ ይፋ አድርጓል የገንዘብ ሚኒስትር ዴታ ዶክተር እዮብ ተካልኝ የዚህ ሪፎርም ስትራቴጂክ እቅድ ይፋ መሆን የመንግስት የፋይናንስ አስተዳደሩን ቀድሞ ከነበረበት ደረጃ የበለጠ በማሻሻል መንግስት ለዜጎች መሰረታዊ አገልግሎቶችን ለማዳረስ ያለውን ቁርጠኝነት በግልጽ ያመላክታልም ብለዋል አዲሱ የሪፎርም ስትራቴጂክ እቅዱ ወደ መሬት ወርደው ውጤታማ ሊሆን የሚችለው በባለድርሻ አካላት መካከል በሚኖረው የጋራ ጥረትና መደጋገፍ እንደሆነም ሚኒስተር ዴታው አስታውቀዋል ተጠያቂነትና ግልጸኝነት የሰፈነበት ውጤታማ የመንግስት የፋይናንስ አስተዳደርን በጋራ እውን ለማድረግ በትብብር መንቀሳቀስ ይገባናልም ሲሉ መልእክት አስተላልፈዋል በሚኒስትሩ የመንግስት ፋይናንስ ማሻሻያ ዲቪዥን ኃላፊ አቶ ዳዊት ሽመልስ በበኩላቸው አዲሱ የአምስት አመት የመንግስት የሪፎርም ስትራቴጂክ ሰነድ በውስጡ የያዛቸውን ቁልፍ አላማዎች የትግበራ ሂደትና ውጤቶች ላይ ገለጻ አድርገዋል የመንግስት ሰራተኞች እንዳይጉላሉ ልዩ ውሳኔ በመውሰን ከሐዋሳ ወደ ክልል የማጓጓዝና የማቋቋም ስራ እያከናወነ መሆኑን ደቡብ ኢትዮጵያ ክልል ገለጸ የክልሉ ርዕሰ መስተዳደር አቶ ጥላሁን ከበደ እንደገለጹት የክልሉ መንግስት ከሐዋሳ ወደ ተመደቡበት ስድስቱ የክልል ማዕከላት የሚንቀሳቀሱ የመንግስት ሰራተኞች የሚያጋጥማቸው ኢኮኖሚያዊ ጫና ለማቃለል ውሳኔ ያሳልፈዋል በውሳኔው መሰረትም የእቃ ማጓጓዣ ቤት መፈለጊያ እንዲሁም በሚንቀሳቀሱባቸው አካባቢዎች እንዳይቸገሩ የገንዘብ ድጋፍ በማድረግ ሰራተኞችን የማጓጓዝ ስራ እየሰራ ነው ብለዋል ሰራተኞች ከነበሩበት አካባቢ ሲዘዋወሩ ቅሬታ ሊኖር እንደሚችል የተናገሩት አቶ ጥላሁን የክልሉ መንግስት ለሰራተኞች ቅድሚያ እንስጥ በሚል መርህ የሚንቀሳቀሱ ሰራተኞች ሊያጋጥማቸው የሚችለውን ማህበራዊ ና ኢኮኖሚያዊ ጫና ለመቀነስ የሚችለውን እያደረገ መሆኑንም ገልጸዋል በሰራተኛው በኩል በአንደኛው ምርጫችን አልተመደብንም የሚሉም ቅሬታዎች መነሳታቸውን ሳይሆን አውስተው የሰራተኛው ቅሬታ ዝርዝሮች ነፃና ገለልተኛ በሆነ መልኩ በፌዴራል ሲቪል ሰርቪስ ኮሚሽን ቡድን መሪነት እየታዩ እየተፈቱ መሆናቸውንም አብራርተዋል የአሁኑ ጊዜ ለክልሉ የሽግግር ወቅት በመሆኑ የልማት ስራዎች እንዳይጎዱ የ120 ቀናት እቅድ በማዘጋጀት ህዝቡ ካስተዳደሩ ምን ይጠብቃል የሚለውን በመገምገም ወደ ስራ መግባቱንም ጠቁመዋል በክልሉ ለሰላም መደፍረስ ምክንያት በሆኑ የወሰን ጉዳዮች ላይ ካቻና ካጎራባች ክልሎች ጋር በቅንጅትና በመተባበር እንደሚሰራም አቶ ጥናሁን መናገራቸው ኢፕድ ዘግበዋል የቀድሞው የደቡብ ብሔር ብሔረሰቦች ክልል በአራት ክልሎች ከተከፈለ በኋላ ከሰራተኞች ዝውውር ጋር በተያያዘ ከፍተኛ ቅሬታዎች ሲነሱ እንደነበር መዘገባችን ይታወሳል በሃዲያና ከንባታ ዞኖች ከመንግስት ሰራተኞች ደሞዝ ጋር በተገናኘ ለተፈጠረው ችግር መንግስት ልባት እንዲሰጥ እናት ፓርቲ አሳሰበ የሀገሪቱ ህግ በመተላለፍ በሃዲያና ከንባታ ዞን በተለያዩ ወረዳዎች ያሉ ሰራተኞች ደሞዝ በጊዜው ሊከፍላቸው ቢገባም በአግባቡ እየተከፍላቸው ስላልሆነ ሰራተኞች ለብዙ እንግልት እየተዳረገው መሆኑን ፓርቲው ገልጸዋል በዚህም የተነሳ የጤና ተቋማት ሰራተኞች መምህራንና የተለያዩ ሴክተር መስሪያ ቤቶች ማህበረሰቡን ማግኘት የሚገባውን አገልግሎት እየሰጡ አይደለም ብለዋል የጤና ተቋማት አገልግሎት ስላቋረጡ እየተፈጠሩ ያሉ የማህበረሰብ ችግር የሚመለከተው የመንግስት መዋቅር በአግባቡ ይህንን ጉዳይ በማጤን መፍትሄ እንዲሰጥ እናት ፓርቲ አሳስበዋል የወር ጠብቀው ህዝብን እያገለገሉ የነበሩ ዜጋዎች ኑሯቸው እየተናጋ ልጆቻቸውን ለማኖር በማይችሉበት አሰቃቂ ሁኔታ ውስጥ መሆናቸውን አረጋግጫለሁም ነው ያለው ስለሆነም ሰራተኞች በአጭር ጊዜ ውስጥ መንግስታዊ መብታቸው ተከብሮ ደሞዛቸውን በመክፈል ወደ ስራ ገብታቸው ተመልሰው ማህበረሰቡን እንዲያገለግሉ ከወረዳው አንስቶ እስከ ክልል ያለው የመንግስት መዋቅር መትፌ እንዲሰጥ በጥብቅ አሳስበዋል ጉሙዝ ክልል ሙሉ በሙሉ እና በከፊል የወደሙ ትምህርት ቤቶችን መልሶ ለመገንባት በሚደረገው ጥረት ሁሉም ባለድርሻ አካላት የበኩላቸውን እንዲወጡ የክልሉ ርዕሰ መስተዳደር አሻድሊ ሀሰን ጥሪ አቀረቡ አቶ አሻድሊ ሀሰን የተጎዱ ትምህርት ቤቶችን መልሶ ለመገንባት ከተቋቋመው ክልላዊ የገቢ አሰባሳቢ ኮሚቴ ጋር የተወያዩ ሲሆን ለኮሚቴውም አቅጣጫ ሰጥተዋል ርዕሰ መስተዳደሩ በክልሉ ባለፉት አመታት በጸጥታ ችግር ሙሉ በሙሉ ና በከፊል የወደሙ ተቋማትን በቀጣዮች ሶስት አመታት ገቢ በማሰባሰብ ወደ ነበሩበት ለመመለስ እየተሰራ ነው ብለዋል ሙሉ በሙሉም ሆነ በከፊል የወደሙ ትምህርት ቤቶችን ደረጃቸውን በጠበቀ መልኩ ተመልሶ በመገንባት ምቹ የትምህርት ቤት አካባቢ መፍጠር እንደሚገባም ገልጿዋል በክልሉ ከ2010 ዓ.ም ጀምሮ በተለያዩ አካባቢዎች በተፈጠሩ የጸጥታ ችግሮች 164 የአንደኛ ደረጃ ና 10 የሁለተኛ ደረጃ ትምህርት ቤቶች ሙሉ በሙሉ እንዲሁም 91 የአንደኛ ደረጃ እና 18 የሁለተኛ ደረጃ ትምህርት ቤቶች በከፊል መውደማቸው ተገልጿዋል ለትምህርት ተቋማት መልሶ ግንባታ የሚያስፈልገውን 3 ቢሊዮን 683 ሚሊዮን ብር ከባለድርሻ አካላት ለማሰባሰብ መታቀዱን የገለጹት ርዕሰ መስተዳደሩ ሁሉም ባለድርሻ አካላት የበኩላቸውን እንዲወጣ ጥሪ አቅርበዋል በተጨማሪም ገቢ አሰባሰቡን በበላይነት የሚመራው ኮሚቴ ተቋቁሞ ወደ ስራ የገባ ሲሆን በቀጣይም ዝግ የባንክ አካውንት በመክፈት ና በአጭር የጽሁፍ መልእክት ገቢ ለማሰባሰብ ዝግጅት እየተደረገ ነው ማለታቸውን የክልሉ ኮሚኒኬሽን መረጃ ያመላክታል ከ343 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች መያዙን የጉምሩክ ኮሚሽን አስታወቀ ኮሚሽኑ ከጥቅምት 16 እስከ 22 ቀን 2016 ዓ.ም በተለያዩ ቅርንጫፍ ጽፈት ቤቶች ባደረገው ክትትል ነው እቃዎቹ የተያዙት በዚህም 223 ሚሊዮን ብር የገቢ የገቢና 122 ሚሊዮን ብር የወጪ በድምሩ 3433 ሚሊዮን ብር የሚያወጡ የኮንትሮባንድ እቃዎች መያዛቸውን ገልጿዋል ከተያዙት እቃዎች መካከል አልባሳት ነዳጅ የቁም እንስሳት ኤሌክትሮኒክስ መድኃኒት የመዋቢያ እቃዎች፣ የጦር መሳሪያዎች አደንዛዥ እጾች የምግብ ዘይትና የተለያዩ ሀገራት ገንዘቦች ይገኙበታል የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች በፌዴራል ፖሊስ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት እንደተያዙ ኮሚሽኑ መረጃ ያመላክታል ኮንትሮባንዱን ሲያዘዋውሩ የተገኙት ዘጠኝ ተጠርጣሪዎች በቁጥጥር ስር መዋላቸውም ተጠቁመዋል ስደተኞችና ጥገኝነት ጠያቄዎች አስተማማኝ ና ጥበቃ እንዲደረግላቸው እየሰራሁ ነው ሲል የስደተኞችና ከስደት ተመላሾች አገልግሎት አስታወቀ የአገልግሎቱ ዋና ዳይሬክተር ወይዘሮ ጠይባ ሀሰን በጋምቤላ ክልል የስደተኞች መጠለያ ጣቢያ በመጎብኘት ከርሰ መስተዳድር አቶ እሙድ እጁሉ ጋር ተዋይተዋል ዋና ዳይሬክተሯ በጋምቤላ ክልል በሚገኙ የስደተኞች መጠለያ ጣቢያን ጨምሮ በሌሎች አካባቢዎች የምግብ አቅርቦቱ ለወራት ተቋርጦ እንደነበር አስታውሰዋል የስደተኞችና ተመላሾች አገልግሎት አመራርና የመንግስት ከፍተኛ የዲፕሎማሲ ጥረት ፍሬ በማፍራቱ ለወራት ተቋርጾይነ የነበረው የስደተኞች ምግብ አቅርቦት መጀመሩንም ገልጸዋል። በቀጣይም ስደተኞችና ተቀባይ ማህበረሰብን ተጠቃሚ የሚያደርግ ፕሮጀክቶችን በመንደፍ ወደ ስራ እንደሚገቡ ዋና ዳይሬክተሯ አስታውቋል በስደተኞችና ተመላሾች አገልግሎት የጋምቤላ ቅርንጫፍ ጽፈት ቤት ኃላፊ አቶ የውልሰው ንጉሴ በበኩላቸው በክልሉ በሰባት የስደተኞች መጠለያ ጣቢያ ከ383,000 በላይ ስደተኞች እንደሚገኙም ተናግረዋል የስደተኞች መብትና ደህንነት እንዲጠበቅ ሁሉም ባለድርሻ አካላት የየድርሻቸው ሀላፊነት ሊወጡ እንደሚገባም አቶ የውል ሰው አስረድተዋል በኢትዮጵያ ከ27 ሀገራት የመጡ 1 ሚሊዮን የሚጠጉ ስደተኞች የሚገኙ ሲሆን የደቡብ ሱዳን የሶማሊያ የኤርትራ የሱዳን ስደተኞች አብዛኛውን ድርሻ እንደሚይዙ ከኤጀንሲው የተገኘው መረጃ ያመላክታል በህገወጥ መንገድ ወደ ደቡብ አፍሪካ ለመሻገር የሞከሩ 49 ኢትዮጵያውያን ስደተኞች በኬንያ ፖሊስ በቁጥጥር ስር ዋሉ በቁጥጥር ስር ከዋሉት ኢትዮጵያውያን አብዛኞቹ ትክክለኛ የኢሚግሬሽን የጉዞ ሰነድ አለመያዛቸውን ፖሊስ ገልጿዋል አብዛኞቹ ስደተኞች በህገወጥ አዘዋዋሪዎች መጭበርበራቸውን የገለጹ ሲሆን ወደሚሄዱበት ሀገር ለመንቀሳቀስ በመጠባበቅ ላይ ያሉ በአስከፊ ሁኔታ መጎዳታቸውን አመላክተዋል በዚህም ባለፈው ሐሙስ ማምሻውን 31 ስደተኞች ኮማሮክ በሚባል አካባቢ በሚገኝ ቤት ውስጥ አዘዋዋሪያቸውን በመጠበቅ ላይ ያሉ በቁጥጥር ስር መዋላቸው ተነግረዋል ስደተኞቹ ከ45 ባለው የእድሜ ክልል ውስጥ እንደሚገኙም ፖሊስ አስታውቋል እነዚህ 31 ስደተኞች ወደ ካዮሌ ፖሊስ ጣቢያ ተወስደው ክስ የተመሰረተባቸው ሲሆን ወደ ሀገራቸው እንዲመለሱ እንደተወሰነባቸው ዘስታር በዘገባው አመላክቷል በተጨማሪም ሌሎች 18 ኢትዮጵያውያን በጆንሳጋ ሀሩማ ተብለው በሚጠራው አካባቢ በሚገኝ መኖሪያ ቤት ውስጥ በቁጥጥር ስር መዋላቸው ተገልጿል ስደተኞቹን በህገወጥ መንገድ ሲያዘዋውሩ የነበሩ አዘዋዋሪዎች ለጊዜው በመስተዋራቸው በፖሊስ እየተፈለጉ እንደሚገኝም ተገልጿል የሀገሪቱ ፖሊስ ከኢትዮጵያ የሚመጡ አብዛኞቹ ስደተኞች ወደ ደቡብ አፍሪካ እና መካከለኛው ምስራቅ ለማቅናት የሞያሌ መንገድን እንደሚጠቀሙ የገለጸ ሲሆን ነገር ግን ወደ ቀጣዩ መዳረሻቸው ለመጓዝ በሚጠባበቁበት ወቅት በሀገሪቱ በተለያዩ ቦታዎች ላይ በቁጥጥር ስር እየዋሉ እንደሚገኙም አስታውቋል የውጭ ዜና ደቡብ አፍሪካ ሁሉም ዲፕሎማቶቿ ከቴል አቪቭ እንዲወጡ አዘዘች ደቡብ አፍሪካ ይህንን እርምጃ የወሰደችው እስራኤል በጋዛ ላይ መጠነ ሰፊ የአየር ድብደባ ማድረሷን ተከትሎ ነው በተለይ እስራኤል ከትናንት በስቲያ እሁድ በጋዛ ላይ ያዘነበችው ቦምብ ጦርነቱ ከተጀመረ ከአንድ ወር ወዲህ ከፍተኛ ነው ተብሏል የጋዛ አሺፋ ሆስፒታል እንዳስታወቀ ወደ 200 ሰዎች በዚህ ጥቃት ተገድለዋል የደቡብ አፍሪካ መንግስት ትናንት ሰኘው ይህንን በንጹሃን ላይ የደረሰ ጥቃት በብርቱ የኮነነ ሲሆን ዲፕሎማቶቹ በሙሉ ከቴል አቤ ለቀው እንዲወጡ አዟል ደቡብ አፍሪካ የፍልስጤም ነጻነት ላይ የማያወላዳ አቋም ካላቸው ሀገራት አንዷ ናት የደቡብ አፍሪካ ውጭ ጉዳይ ሚኒስትር ናሌዲ ፓንዶር በሰጡት ጋዜጣዊ መግለጫ ሀገሬ በፍልስጤም ህጻናትና ሌሎች ንጹሀን የጅምላ ቅጣት ተረብሻለች ብለዋል እስራኤል እየወሰደች ያለው ተመጣጣኝ ያልሆነ ምላሽ በጅምላ ህዝብን መቅጣት አድርገን ነው የምንረዳው ሲሉም አክለዋል የእስራኤል የማያባራ ጥቃቶች የቀጠሉባት ጋዛ ወደ ህጻናት የመቃብር ስፍራነት እየተቀየረች ነው ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተርዝ ተናገሩ አንቶኒ ጉተረዝ በጋዛ ያለውን ሁኔታ የሰብአዊነት ቀውስ ሲሉ የጠሩት ሲሆን በማያባራ የእስራኤል ጥቃት ውስጥ ያለችውን ጋዛ ወደ ህጻናት የመቃብር ስፍራነት እየተቀየረች ነው ሲሉም አስጠንቅቀዋል በየቀኑ በመቶዎች የሚቆጠሩ ታዳጊ ሴቶችና ወንዶች እየተገደሉና እየቆሰሉ መሆናቸው ሪፖርት እየተደረገ ነው ሲሉም ነው ዋና ጸሐፊው የተናገሩት የጋዛው ጦርነት አለምን እያናወጠና የንጹሐንን ህይወት እየቀጠፈ ነው ሲሉም አክለዋል እስራኤል የፈጸመችው ባለው ጥቃት እስካሁን ከ10 በላይ ፍልስጤማውያን የተገደሉ ሲሆን ከዚህም ውስጥ ከ ሺህ በላይ ህጻናት መሆናቸው ከጋዛ ጤና ሚኒስቴር የተገኘው መረጃ ያስረዳል አንድ ወር ያስቆጠረው ይህ ጦርነት እንዲያከትምም የተኩስ አቁም ይደረግ ሲሉም አንቶኒዮ ጉተረዝ በድጋሚ ጥሪያቸውን አቅርበዋል የተመዱ ዋና ጸሐፊ በዚሁ ንግግራቸው ሐማስ መስከረም 26 በእስራኤል ሰላማዊ ዜጋዎች ላይ ያደረሰው የሽብር ጥቃት ኮንነዋል ሰላማዊ ሰዎችን ለመግደልም ሆነ ለማሰቃየት ምንም ምክንያት ሊቀርብበት አይገባም ሲሉም ነው የተናገሩት ተመልካቾቻችን ከሳት ስቱዲዮ ለሰቱ ያዝናቸው ዜናዎች ይህንን ይመስላሉ ከዜናው ጋር ምስል እያሽም አብሬያችሁ ቆይታ አድርግ ያለው ከቀሪ የሳት ዝግጅቶቻችን ጋር መልካም ቆይታ